ሶስት ልጆች አሉኝ እና ሶስቱም ልጆች ከ10 እስከ 24 እድሜ ክልል የሚገኙ ናቸው እነዚህም በቁኛ ብዬ ተወስኛለሁኝ የስነ ተዋልዶና ቤተሰብ ምጣኔ የጤና አገልግሎት ወሳኝ ነው የምንልበት ምክንያት በትልቁ የእናቶች ሞት ስለሚቀንስና ከዛም የህፃናትን ጤና ስለሚያሻሽል ነው በአካባቢያችን ብዙ እናቶች ብዙ ልጅ ካላቸው አንደኛ መሬት የላቸው ካላቸው መሬት የሚያመርቷት ምርት ትንሽ ትሆናለች ስለዚህ ቤተሰቡን ማሳደግ መመገብ አይችሉም ማህበረሰቡ በቀበሌው ጤና ኬላ መኖሩ እና ሁለት ጤና ኤክስቴንሽን መኖራቸው ከበርቀት ከሚገኘው ጤና ድርጅት ሄዶ አገልግሎቱን ከመፈለግ በቅርቡ ያገኛል እንደገና ጤና ኬላ ብቻ መቶ ሳይሆን አገልግሎቱን የሚያገኙ እነሱም ቤት ለቤት ስለሚሄዱ ማንኛውንም የጤና አገልግሎት ማግኘት ይችላል እኔ ስለዚህ ስራ የምወደው ምንድነው እስከ በመከላከሉ ላይ ያተኮረ ስለሆነ እስከ ታች ድረስ ቤት ድረስ ድርሶ ስለ ጤና ማንኛውንም ኢንፎርሜሽን እናቶች እንዲያገኙ እና ስለ ጤና አገልግሎቱን በቅርቡ እንዲጠቀሙ ማድረጉ በጣም ደስ ይላል